እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በጣም ቆንጆ አሰራር ነው ይዤላችሁ የመጣሁት chicken thighs boneless እና skinless chicken thighs ወይንም ደግሞ ቆዳና አጥንት የሌለው የዶሮ አጭሬ ማሪኔት ነው ማረገው። የምሰራው ሸዋርማ ነው chicken ሸዋርማ ነው። ፋት ሐላቸው ፋታቸው በማውጣት መጀመሪያ አጀምራለሁ። chicken thighs የመረጥኩበት ምክንያት ስጋው በጣም ይጣፍጣል። chicken breastም ማረግ ይቻላል። ፋቶቹን መጀመሪያ እንደዚህ ያረኩኝ ፋቶቹን አወጣቸዋለሁ። excess fat የሆነው አወጣዋለሁ እንደዚህ ያረ chicken በጣም ብዙ ባክቴሪያ ስላለው እቃዎቹን ስነካ እንዳይነካካብኝ እጄን ታጥቤ እመጣለሁ። እሺ እንግዲህ ያዘጋጀኋቸው ግብአቶች እዚህ ጋር እንደምታዩዋቸው ናቸው። ፓይናፕል አለኝ፣ ስላይስድ የሆነ ፓይናፕል አለኝ። ሬሲፒውን እንግዲህ ለየት የሚያደርገው ይሄ ፓይናፕል ነው። ፓይናፕልን በጣም ስለምወድ ነው እሱን የምጠቀመው። ጨው፣ ሂሚሊያን ፒንክ ሳልት፣ ካያኔ ፔፐር የተፈጨ ድንብላል፣ ፓፕሪካ፣ ኮረሪማ፣ ቁንዶ በርበሬ አዘጋጅቻለሁ። ቆንጠር አድርጌ ነው ያዘጋጀሁት። አንዳንድ የሻይ ማንኪያ ነው ማረገው። ከሁሉም ጨውንም ቆንጠር አድርጌ ነው የምጠቀመው። ኦኬ፣ ኮረሪማውን በማረግ ጀምሬያለሁ። ከዛ ቁንዶ በርበሬውን ሁሉንም አንድ ላይ ነው እንግዲህ የምከተው። የተፈጨ ድንብላል፣ ካያኔ ፔፐር ስላለቀች ሁሉንም ነው ማረገው። ትንሽ የፒንክ ሳልት በጣም ትንሽ። ዋናውን ኢንግሪዲየንት ደግሞ ፓይናፕሉን በትልልቁ ነው የከታተፍኳቸው። ያው ወፈር ያለ ስላይስ ነበረ። አውጥቻታለሁ የመሃሏን። እንደዚህ ተደርጎ አብሮም ኦቭን ውስጥ መግባት ይችላል ማለት ነው ፓይናፕሉ። ኦኬ እንግዲህ ይሄንን አዋህደዋለሁ አንድ ላይ። ኦሊቭ ኦይል ትንሽ ሁሉንም ፓይናፕሎቹን እንደዚህ ጭምቅ አንድ ላይ እንግዲህ አዋህዳቸዋለን። ከቺክን ጋር ፓይናፕል ሞክራችሁ ማታቁት ከሆነ በጣም ነው የምትወዱት። ፓይናፕል ጁስን ፓይናፕሉ ማሪኔት ያደርግልኛል። ለአንድ ለሁለት ሰዓት ነው እኔ የማቆየው። አራት ሰዓትም ማቆየት ይቻላል። ኦቨርናይትም ማቆየት ሰዓት በኋላ ተመልሼ እመጣለሁ። አንድ ሰዓት ፍሪጅ ውስጥ ያቆየሁትና አንድ ሰዓት ሲቀረው ደግሞ ከፍሪጅ አወጣሁት። በአጠቃላይ እንግዲህ ሁለት ሰዓት ነው ማሪኔት የተደረገው። ስላይስ አድርጌ ፓይናፕል አዘጋጀቻለሁ። እዚህ የሸዋርማ አነስተኛ የሸዋርማ መስሪያ አድርጌ እዚህ ጋር እያረኩ መሰካት ነው። እንደዚህ እያረኩ ከስር ደግሞ እነዚህ ፓይናፕሎቹን ከስር እንደዚህ አረጋቸዋለሁ። አብለው በስለው ጣፍጠው ነው የሚበሉት። በጣም ነው የሚጣፍጥ የሚሆኑት። ሰላሳ ደቂቃ 450 ላይ አረገዋለሁ። ከዛ በኋላ 350
ሌላ ደግሞ አንድ ሰዓት ይቆያል። አንድ ሰዓት ተኩል በኋላ ሬዲ ይሆናል ተመልሼ እመጣለሁ። በጣም ፋስት የሆነ ሶስ ነው የምሰራለት። ሎሚ፣ አቮካዶ ማዮኒዝ peppers ደሞ ትንሽ አረጋለሁ። በቢላ አደቀውና ትንሽ ከዛ hot sauce chulula hot sauce ሎሚውን አንድ ሙሉ ነው ማረግበት። ከፐርሱ ማሲዲት ያለ ሎሚው የሚጨመረ ፍሌቨር ይኖራል። ማስታርድ ደግሞ ስቶን ግራውንድ የሆነ ማስታርድ አይ ቲንክ ቹሉላ ሶስን ትንሽ ልጨምርበት በጣም ቃጠል ሲያረግ በጣም ቆንጆ። በጣም የሚያምር የቺክን ሻወርማ ነው እና ከስር በደንብ ሲንተከተክ ነበረ ውስጡ። የሱ እንፋሎት ራሱ ወደ ላይ እየወጣ ሞይስት እንዲሆን አድርጎታል። ፓይናፕሏን ወደ ቺክኑ ይገባል እና በጣም ልዩ የሆነ ቴስት ነው የሚሰጠው። የጋገርኩት ደግሞ ሆምሜድ ፒታ ብሬድ አለ። በግሉተን ፍሪ ፉርኖ ዱቄት ነው የጋገርኩት። በጣም ነው ቆንጆ የሆነው። ልዩ ነው። ሲቀመስና ደግሞ የፓይናፕል ስዊትነስ ከሎሚው ጋር ከፐርሱ ጋር ያለው ሳውርነስ በጣም ልዩ ነው። ስለተከታተላችሁኝ በጣም አመሰግናለሁ። ሌላ ጊዜ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ሰላም ቆዩልኝ።